ሰላም ጤና ይስጥልኝ ውዴ ቻናላችን ተከታታዮች ይህ DeritaTech ሶሉሽን ነው ለዛሬ ይዤላችሁ የቀረብኩት ሁለት ኮምፒውተሮችን በኔትዎርክ ኬብል እርስ በርስ በማገናኘት ፋይሎችን እንዴት ትራንስፈር ማድረግ እንደምንችል ወይም ደግሞ ሼር እንዴት ማድረግ እንደምንችል አብረን እናያለን በቅድሚያ ሁለቱን ኮምፒውተሮች እርስ በርስ እንዴት ማገናኘት እንደምንችል አብረን እናያለን እነሱን በሚገባ እርስ በርስ ኮኔክት መደራረጋቸውን ፒንግ መደራረጋቸውን ካረጋገጥን በኋላ ፋይል እንዴት ሼር አድርገን ካንደኛው ኮምፒውተር ሌላኛው ላይ እንዴት አክሰስ ማድረግ እንደምንችል አብረን እናያለን ማለት ነው እንግዲህ ሁለት ኮምፒውተሮችን በፒር ቱ ፒር ኮኔክሽን እርስ በርስ ለማገናኘት በቅድሚያ የኔትዎርክ ኬብል ያስፈልገናል ስክሪኑ ላይ እንደምታዩት ከዛም ሁለቱም ኮምፒውተሮች እናገናኛቸው ሁለቱም ኮምፒውተሮች የኔትዎርክ ኢንተርፌስ ካርድ ወይም ደግሞ LAN ፖርት የሚለው ስክሪኑ ላይ እንደምታዩት እሱን ሊኖራቸው ይገባል ማለት ነው አሁን ላይ አዳዲስ ላፕቶፖች ዘመናዊ ላፕቶፖች ይሄንን የኔትዎርክ ኢንተርፌስ ካርድ ወይም ደግሞ RJ45 ኬብል የሚቀበለውን ፖርት ያስቀሩት መጥቷል ማለት ነው ስለዚህ ላፕቶፓችን ላይ እንደዛ አይነት ነገር ከሌለ የግድ ኤክስተርናል ኮንቨርተር ያስፈልገናል ከዩኤስቢ ወደ RJ45 ኮንቨርት የሚያደርግ ሊያስፈልገን ይችላል ማለት ነው ላፕቶፓችን RJ45 ኬብል ኮኔክተር ከሌለው ማለት ነው ወይም ደግሞ ፖርት ከሌለው በዛ መንጠቀም እንችላለን ሁለቱ መኖራቸውን ካረጋገጥን በኬብል ሁለቱንም እናገናኛቸዋለን በአንድ ኬብል አንደኛውን የኬብሉን ጫፍ አንዱ ላይ ሌላኛውን ደግሞ ሌላኛው ላይ ሰክተን ስክሪኑ ላይ በመታየት መልኩ እርስ በርስ ኮኔክት እናደርጋቸዋለን ማለት ነው ኬብሉን ከሰከነና ከጨረስን በኋላ ሌሎች ስራዎችን ደግሞ አብረን እናያለን ማለት ነው አሁን ስክሪኑ ላይ እንደምታዩት ኬብሉን ሰክቼ ጨርሻለሁ ስለዚህ የሚቀረኝን ስራ ደግሞ እንሰራለን ማለት ነው ሁለቱን በኬብል ማገናኘታችንን እርግጠኛ ከሆነን ኬብሉን ሁለቱም ላይ ኬብሉን መሰካታችንን ካረጋገጥን በኋላ ቀጣዩ ስቴፕ ምንድነው ሁለቱም ኮምፒውተሮች ላይ IP አድሬስ እንሰጣለን ማለት ነው IP አድሬስ ያው ኔትዎርክ ላይ ያሉ የኔትዎርክ ዲቫይሶችን ዩኒክሊ አይደንቲፋይ የምናደርግበት አድራሻ ነው IP አድሬስ ስለዚህ እሱን እንሰጣለን ማለት ነው እሱን ለማድረግ ምንድነው እናደርገው ኮንትሮል ፓነል ላይ እንገባለን ስታርት ላይ ኮንትሮል ፓነል ብለን ወይም ደግሞ ኮንትሮል ብለን ስንጽፍ ይመጣልናል ኮንትሮል ፓነል ብለን ሰርች እናደርግና ኮንትሮል ፓነል ላይ ኔትዎርክ ኤንድ ኢንተርኔት የሚለውን እንከፍታለን ከዛም ኔትዎርክ ኤንድ ሼሪንግ ሴንተር የሚለውን እንከፍታለን ልክ ኔትዎርክ ኤንድ ሼሪንግ ሴንተር የሚለውን ከከፈተን በኋላ የአዳፕተር ሴቲንግ የሚለውን ስንከፍት ይሄንን ኦፕሽን ነው የምናገኘው እዚህ ኢንተርኔት የምትባል እንደዚህ እናገኛታለን እናንተ ምናልባት ከቀየራችሁት ስሙ ሌላ ሊሆን ይችላል ኢንተርኔት የምትባል እሷ ላይ ራይት ክሊክ እናደርግና ፕሮፐርቲስ እንላለን ማለት ነው ልክ እሱ ላይ ክሊክ አድርገን እንደከፈት ነው ይሄንን ዊንዶው ነው የምናገኘው እዛ ላይ ኢንተርኔት ፕሮቶኮል ቨርዥን 4 ወይም ደግሞ IPv4 የሚለውን እቺኛውን ማለት ነው ዳብል ክሊክ አድርገን እንከፍታታለን እሱን ስንከፍተው ይሄንን ኢንተርፌስ ነው የሚሰጠን ስለዚህ አሁን ሁለቱም ኮምፒውተሮች እርስ በርስ ኮሙኒኬት እንዲደራረጉ ለማድረግ IP አድሬስ ያስፈልገናል ለሁለቱም ኮምፒውተሮች IP አድሬስ እንሰጣቸዋለን ማለት ነው ይሄንን እናደርገው ሁለቱም ኮምፒውተሮች ላይ ገብተን ተመሳሳይ ስቴፕ እንከተላለን እዛኛው ኮምፒውተር ላይም አሁን እዚህ ቦታ ላይ እንደርሳለን ማለት ነው ተመሳሳይ ስቴፕ ተከትለን ስለዚህ ይሄኛው ክሊክ እናደርጋለን አሁን ዩዝ ፎሎዊንግ አይፒ አድሬስ የሚለውን ክሊክ እናደርጋለን ይሄኛው ከዲኤችሲፒ የሚወስድ ከሆነ ዲኤችሲፒ ሰርቨር ካለን ዲኤችሲፒ ማለት አይፒ አድሬስ ኔትዎርክ ላይ ላሉ ዲቫይሶች አውቶማቲካሊ አሳይን የሚያደርግ ነው ስለዚህ እኛ አሁን ላሰብነው ነገር ሁለቱን ኮምፒውተሮች እርስ በርስ ለማገናኘት እንዲረዳን ዩዝ ዘ ፎሎዊንግ አይፒ አድሬስ የሚለውን ክሊክ እናደርግና ስታቲክ አይፒ አድሬስ እንሰጠዋለን ማለት ነው ሁለት ኮምፒውተሮችን እንደዚህ እርስ በርስ መናገናኝ ሆነ ያው ፒር ቱ ፒር ኮኔክሽን ይባላል ሁለቱም እንደ ሰርቨርም እንደ ክላይንትም አክት ስለሚያደርጉ ማለት ነው አቻ ነው ኮኔክሽናቸው ክሬት የምናደርገው ኮኔክሽን እኩል ነው በእኩል ደረጃ ያለ እኩያ ማለት ነው ፒር ስለዚህ ፒር ቱ ፒር ኮኔክሽን ክሬት አደረግን ማለት ነው ሁለቱም እንደ ሰርቨርም እንደ ክላይንትም አክት ስለሚያደርጉ ፒር ቱ ፒር ኮኔክሽን ይባላል ስለዚህ ሁለቱ ኮምፒውተሮች ኔትወርክ ላይ እርስ በርስ ኮሙኒኬት እንዲያደርጉ አይፒ አድሬስ ያስፈልጋቸዋል ማለት ነው አይፒ አድሬስ የተለያዩ ክላስ አይፒ አድሬሶች አሉ ክላስ ኤ ክላስ ቢ ክላስ ሲ ዲ እና ኢ የሚባሉም አሉ በአብዛኛው ከክላስ ኤ እስከ ሲ ያሉት ናቸው ጥቅም ላይ የሚውሉት ለጊዜው እኛ ዝም ብለን አንዱን ክላስ መስጠት እንችላለን እናንተ ሌላም መጠቀም ትችላላችሁ እኔ አሁን ያሰብኩት 192.168.0.1 የሚል ነው ለአንደኛው ኮምፒውተር ይሄንን አስቤያለሁ ይሄ ክላስ ሲ አይፒ አድሬስ ነው ሰብኔት ማስክ የሚለው ላይም ክሊክ እናደርጋለን ሰብኔት ማስክ ላይ ክሊክ ስናደርግ ራሱ አውቶማቲካሊ ሰብኔት ማስክ ዲፎልት ሰብኔት ማስክ ይሰጥልናል እሱ በቂ ነው ለጊዜው ስለዚህ ሁለተኛው ኮምፒውተር ላይም ሄደን በተመሳሳይ ሁኔታ እንደዚሁ አይፒ እንሰጣለን ማለት ነው አይፒ ስንሰጥ ግን ሁለተኛው ኮምፒውተር ላይ ሄደን አይፒ ስንሰጥ የመጨረሻውን መቀየር ይኖርብናል ማለት ነው ተመሳሳይ ሆነም የመጨረሻው ይሄ ማለት ይሄ ሰብኔት ማስክ ምንድነው የሚለው
ሶስቱ ኔትዎርኩን ነው የሚያክሉት ማለት ነው። በዚህ ኔትዎርክ ውስጥ ደግሞ እቺ አንድ የምትወርክ ነው ይሄንን ስፔሲፊክ ኮምፒውተር ነው ማለት ነው። እዛኛው ኮምፒውተር ላይ ሄደን ደግሞ 192.168.0.23 ወይም 4 ወይም 10.15 ልንል እንችላለን። የመጨረሻው ለምሳሌ 15 ከሆነ የሰጠነው እዛ ኮምፒውተር ላይ ለዛ ኮምፒውተር በዚህ ኔትዎርክ ውስጥ ስፔሲፊካሊ 15 ዩኒክሊ አይደንቲፋይ ያደርጋል ማለት ነው ያኛው ኮምፒውተር። ስለዚህ ለጊዜው እዛኛው ኮምፒውተር ላይ እንሂድና ዘ ሴም ስቴፕ ተከትለን 192.168.0.2 ብለን እንስጠውና ዲፎልት ጌትዌይ አስፈልገን ወደ ኢንተርኔት ስለማንወጣ ኢንተርኔት አክሰስ ስለማናረግ ዲፎልት ጌትዌይም ዲኤንኤስም ለጊዜው ላይ አስፈልገን ይችላል። ከዛ ኦኬ ብለን እንወጣለን ማለት ነው። እዛኛው ኮምፒውተር ላይ በተመሳሳይ ሁኔታ ሄደን ዘ ሴም ስቴፕ ተከትለን IP አድሬስ እንሰጠዋለን ማለት ነው። ተሰጡ ግን የመጨረሻውን ሌላ ማድረግ አለባችሁ ማለት ነው። አንድ አይነት IP አድሬስ ተመሳሳይ ኔትወርክ ውስጥ መስጠት ስለማይቻል ስለዚህ IPውን ሁለቱም ላይ ሰጥታችሁ ከጨረሳችሁ በኋላ ኦኬ ብላችሁ ተወጣላችሁ። ሁለቱም ኮምፒውተሮች ላይ IP አድሬስ ሰጥተን ከጨረስን በኋላ ምንድነው እናደርገው? ተመልሰን አንድ ወደ ኋላ እንመለስና እዛው ኮንትሮል ፓነል ኔትወርክ ኤንድ ኢንተርኔት ከዛ ኔትወርክ ኤንድ ሼሪንግ ሴንተር ላይ ከገባን በኋላ ቼንጅ አድቫንስድ ሼሪንግ ሴቲንግስ የሚለውን ክሊክ እናደርግና የቀሩን ስቴፖች አሉ እነሱን እናስተካክላለን ማለት ነው። ልክ እዛ ላይ ከገባን በኋላ አድቫንስድ ሼሪንግ ሴቲንግስ ጋር ክሊክ ካደረግን በኋላ ፕራይቬት የሚለውን ክሊክ አድርገን ይሄ ተርን ኦን ኔትወርክ ዲስከቨሪ መሆኑን እርግጠኛ መሆን አለብን። ይሄኛውም ተርን ኦን አውቶማቲክ ሴታፕ ኦፍ ኔትወርክ ኮኔክትድ ዲቫይስስ የሚለውን ሁለቱም ኮምፒውተሮች ላይ ይሄንን ይሄ ቼክ መደረጉን ይሄ ተርን ኦን ኔትወርክ ዲስከቨሪ መሆኑን እርግጠኛ መሆን አለብን። እዚህ ጋር መተን እንደዚሁ ተርን ኦን ፋይል ኤንድ ፕሪንተር ሼሪንግ የሚል መሆኑን እርግጠኛ መሆን ይኖርብናል ማለት ነው። በተመሳሳይ ሁኔታ ሁለቱም ኮምፒውተሮች ላይ ነው መሰራት ያለባቸው ብያቸዋለሁ። ሁለቱም ላይ ተመሳሳይ ሴቲንግ እናደርጋለን። አይፒ አድሬሱን ግን ለዚህ አንድ ከሰጠን ለዛኛው ሁለት የመጨረሻዋን ማቀየር ይኖርብናል ማለት ነው። ስለዚህ ገስት ወይም ፐብሊክ የሚለውንም ብዙም እኛ ላይ ኢምፓክት ባይኖረውም ይሄ ኦን ኦን ብናደርገው የተሻለ ነው። ፋይል ሼሪንግም ኔትወርክ ዲስከቨሪንግንም ኦን ኦን ማድረግ እንችላለን። እኛ ፕራይቬት ስለሆነ ላይ ከለክለን ይችላል። እኛ ኦል ኔትወርክስ የሚለው ላይም ሄደን ሼር የምናደርገውን ፋይል አክሰስ የሚያደርገው ሰው ፓስወርድ እንዲያስገባ የምንፈልግ ከሆነ ተርን ኦን ፓስወርድ ፕሮቴክትድ ሼሪንግ እንላለን። ካልሆነ ደግሞ ተርን ኦፍ አድርገን መቀጠል እንችላለን ማለት ነው። ኦን ካደረግን በኋላ ሴቭ ሴቲንግስ ብለን እንወጣለን ማለት ነው። ሁለቱም ኮምፒውተሮች ላይ በተመሳሳይ ሁኔታ ይህንን እናደርጋለን። ሁለቱም ኮምፒውተሮች ላይ ይህንን ካደረግን በኋላ እርስ በርስ ፋይል ሼር መደራረጋቸውን ለማረጋገጥ ወይም ደግሞ እርስ በርስ ኮኔክትድ መሆናቸውን ለማረጋገጥ ምንድን ነው የምናደርገው? ሲኤምዲ እንከፍትና ስታርት ላይ ሲኤምዲ ብለን እንከፍትና ከዛ ፒንግ እናደርጋለን። ፒንግ 192.168.0. ያኛውን ኮምፒውተር እንደዚህ ሪፕላይ ማድረግ አለበት ማለት ነው። በተመሳሳይ ሁኔታ ሁለተኛው ኮምፒውተር ላይም ሄደን ፒንግ 192.168.0.1 ስንለው ያኛውም ኮምፒውተር ከእዛኛው ኮምፒውተር ላይ ሆነን እንደዚህ 192.168.0.1 ስንል ኢንተር ስንል እንደዚህ ሪፕላይ ማድረግ መቻል አለበት ማለት ነው። እንዲህ ሪፕላይ አደረገ ማለት ምንም ፓኬት ሎሱ ዜሮ ከሆነ ሁለቱ ኮምፒውተሮች እርስ በርስ ኮሚኒኬት ማድረግ ይችላሉ ማለት ነው። ከዛ በኋላ ፋይል ሼር ወደ ማድረግ ስራችን እንሄዳለን ማለት ነው። ስለዚህ ይህንን አድርገን ከጨረስን በኋላ ሁለቱ ኮምፒውተሮች እርስ በርስ ኮኔክት ተደርገዋል ማለት ነው። ኮኔክት አድርገናቸዋል ማለት ነው። ፋይል ሼር ወደ ማድረጉ እንሄዳለን ማለት ነው። ፋይሎችን ሼር ለማድረግ ሲንግል ፋይል ወይም ደግሞ ኢንዲቪጁዋል ፋይሎች ከሆኑ እንዲህ በፎልደር እናደርጋቸዋለን። ፎልደር ውስጥ ካረጋችሁት በኋላ ፎልደሩ ላይ ራይት ክሊክ ታደረጉና ፕሮፐርቲስ የሚለው ላይ ክሊክ ታደረጋላችሁ። ከዛ በኋላ ሼሪንግ የሚለው ላይ ክሊክ ታደረጋላችሁ። ከዛ አሁን እንደምታዩት እዚህ ጋር ኖት ሼርድ እያለ ነው። ሼር ማድረግ ከፈለግኩ እንደማደርገው ሼር የሚለውን ክሊክ አደርገዋለሁ ማለት ነው። ሼር የሚለውን ክሊክ ካደረግኩኝ በኋላ ለማን ሼር እንደሚያደርግ እመርጣለሁ ማለት ነው። ለጊዜው ሼር የሚለውን ክሊክ ላድርግና ኤቭሪዋን የሚለውን ልምረጥ። ከዛ በኋላ ሼር እለዋለሁ ማለት ነው። እንደምታዩት እዚህ ጋር ሼር ሊንኩን ሰጥቶኛል። አክሰስ ሳረግም እቺን ሊንክ ነው ማስቀምጠው ማለት ነው። ዩር ፎልደር ኢዝ ሼርድ እያለኝ ነው አሁን። ከዛ እቺን ዘግቼ ፋይሉን አክሰስ ማድረግ እችላለሁ ማለት ነው። ከዚህ በተጨማሪ ፐርሚሽኑን ጠንከር ለማድረግ ምንድን ነው የምናደርገው? እዛው ሼር የምናደርገው ፎልደር ላይ ራይት ክሊክ አድርገን ፕሮፐርቲስ ላይ ከሄድን በኋላ ሼሪንግ የሚለው ላይ ከገባን በኋላ አድቫንስድ ሼሪንግ የሚለው ላይ ክሊክ ስናደርግ ይህን ነገር እናገኛለን። ሼር ዚስ ፎልደር የሚለው ላይ ቼክ እናደርግና ይሄ አሁን ኒው ፎልደር የሚባለውን ለሀያ ሰው ነው ሼር አድርግልኝ አልኩት። እስከ 20 ዩዘር ድረስ አንድ ጊዜ አክሰስ ሊደረግ ይችላል ይሄ ፋይል። ከዛ በታች የምንፈልገውን ያህል ቁጥር ማስተካከል እንችላለን። ከ20 በላይ ማድረግ አንችልም።
በሃድረስ ይፈቀዳል። ሌላ ስፔሲፊክ ፐርሚሽን ደግሞ ሴት ማድረግ ይችላል። ኤቭሪዋን ምን ፐርሚሽን ነው ያለው? ፉል ኮንትሮል ነው? ቼንጅ ያረጋል? ሪድ ያረጋል? የሚለውን ኮንትሮል ማድረግ ይችላል። ኤቭሪዋን ወይም ደግሞ ሌሎች ዩዘሮችም ካሉ አድ ዩዘር ብለን መምረጥ እንችላለን ማለት ነው። ማስተካከልን ከጨረስን በኋላ አፕላይ እንለዋለን ማለት ነው። ከዛ ኦኬ እንላለን። እዚህ ጋር ካሽንግ እንትላለች። ይሄ ካሽንግ ምንድነው የሚሰራው? ሁለቱ ኮምፒውተር ኮኔክሽናቸው ከተቋረጠ በኋላ ይሄ ፋይል ሼር እንደሆነ ይቆይ ወይ ነው የሚለው። እሱን መወሰን እንችላለን። ለምሳሌ ይሄኛውን ከመረጥን ፋይሉ ሁለቱ ኮምፒውተሮች ኮኔክሽናቸው ከተቋረጠ በኋላ ፋይሉ ኦፍላይን አይገኝም ማለት ነው። ይሄኛውን ከመረጥን ደግሞ ኦፍላይን አቬለብል እንዲሆን እንፈቅዳለን ማለት ነው። ሁለቱ ኮምፒውተሮች ኮኔክሽናቸው ከተቋረጠ በኋላ እዚህ ጋር ደግሞ ስፔሲፊካሊ የምንፈልጋቸውን ፋይሎች ብቻ ኦፍላይን እንዲገኙ ማድረግ እንችላለን። እሱን ትመርጡና ኦኬ ትሉታላችሁ። እዛ አፕላይ ኦኬ ነን እና ጨረስን ማለት ነው። ልክ ኦኬ ብለን እንደወጣን እዚህ ጋር እንደምታዩት ፎልደሩ ሼር መደረጉን እየነገረኝ ነው። ይህንን ፓዝ ኮፒ አድርጌ ፋይሉን አክሰስ እንዲያደርግ ለምፈልገው ሰው እሰጠዋለሁ ማለት ነው። ያ ፋይሉን አክሰስ እንዲያደርግ የሰጠው ሰው ይችን ፓዝ ካገኘ በኋላ እንዴት አድርገው ነው ፋይሉን አክሰስ የሚያደርገው? እዚህ ስታርት ላይ ፍቶ ፔስት ያደርጋታል። ከዛ በኋላ ፋይሉን በዚህ መልኩ ያገኘዋል ማለት ነው። እንደምታዩት ፋይሉ ከፍቶ መጠቀም ይችላል ማለት ነው። ፋይሉን አክሰስ አድርጎ መጠቀም ይችላል። አሁን ወይም ደግሞ ይህንን ፓዝ እንዳጋጣሚ ካልነገር ነው እና አይፒ አድሬሳችንን ብቻ ከነገር ነው እንዴት ነው ማግኘት የሚችለው? እንደዚህ እናደርግ እና 192.168.0.1 ብሎ ሼር ያደረገውን ኮምፒውተር ነው የሚጠራው ማለት ነው። አሁን ይህንን እንዲህ ከጠራም በኋላ ይሄ ዩዘር ሼር ያደረገው ይሄ ኮምፒውተር ሼር ያደረገው ፋይል ካለ በዚህ መልኩ ያሳየዋል። ፐርሚሽን ካለ ከፍቶ ማየት ይችላል ማለት ነው። ይቺ ፓዝ ዩኤንሲ ፓዝ ትባላለች። ዩኒቨርሳል ኔሚንግ ኮንቬንሽን ይባላል። ዊንዶውስ ላይ ሼር ያደረግናቸውን ወይም ደግሞ ሼር የተደረጉልን ፋይሎች አክሰስ ለማድረግ የምንጠቀመው በዚህ መልኩ ነው ማለት ነው። ከዚህ በተጨማሪ ፓዙን ወይም ደግሞ አይፒ አድሬሱን ካላገኘን ቀጥታ ፋይል ኤክስፕሎረር ላይ እንገባና እንደዚህ ፎልደር ካገኛችሁ ትከፍቱና እዚህ በጋ በኩል ኔትዎርክ የምትላለች እሱ ላይ ክሊክ ስታደርጉ ሼር የተደረገልን ፋይል ካለ በዚህ መልኩ ያሳየናል። እሱን ከፍተን ለእኛ ሼር የተደረገውን ፋይል ማግኘት እንችላለን ማለት ነው በቀላሉ። እሱን ከፍተን አክሰስ ልናደርግ እንችላለን። ይህንን ኦፕሽን በመከተል ኮምፒውተሮችን እርስ በርስ በማገናኘት እና ፋይሎችን ሼር በማድረግ በቀላሉ ትልልቅ ፋይሎችን ትራንስፈር ማድረግ እንችላለን። ይጠቅማቸዋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።